ረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከያንዳንዱ ጥረት ጀርባ ትልቅ እድል አለ። እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለይ ነበር። እንድጥርታ ግዘኛለች። ደስቴን ትካፈላለች። ትወደኛለች። ሁለቷን ባይመልስም ዘወትር በልፋቴ ደግፋታለሁ። እርሶ የድርሻውን ይወጡ። ብልሆቼት መገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት እድለኛ ማድረግ እንዳለብን እናውቃለን። ከመጋቢት 15 እስከ ግንቦት 30 ቀን 2013 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሉትን ገንዘብ ከኢትዮጵያ ንግድ ባንክ ሲቀበሉ፣ ስዊፍት አድራሻችን ሲቢኢ ቴታ ገቢ ሲደረግሉ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለ 3 እግር ተሽከርካሪዎች፣ እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የድል ቁጥር በስልኮ ይደርሶታል። ከመንግስዬ ማጋሮ በቀረበሉት ገጸ በረከት ባለ እድል ሆኑ ይቀበሉ ይመንዝሩ ይሸለሙ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ